እንመረቅ ነው እንግዲህ እና ወደ ጀለሶች ቤት ከቺ ያልኩ ነው ድርሻለሁ። እነሱም ለባ ምናምን እየለበሱ ምናምን እየጠበቁኝ ነው። እንግዲህ አብረን እናየዋለን። በጣም ጓጉተናል። ጓጉቻለሁ በግሌ። ኦላላላላ እቲ ጀለስ ጫማ ካላስጠረግም ብላ እያንጓልለን ጫማው ቢጠረግ አርፍደን ምናምን ነገር ነው የመጣ ነው። ተማሪ ፎቶ እየተነሱ ነው የሚገኙት። ለማንኛውም ገብተን ቼክ እናደርጋለን። ኦ ማይ ጋድ ይላል አባይ። ፈሽ ብሎ እየጠበቁን ነው። ማን እንዴ? ምንም ማድረግ አይቻልም። ይኸውና አርፍደን የመጣው በጣም አትጅ ደስ እንግዲህ ማን እንኳ ምድር ስለተነገኘች በጣም ነው ደስ ያለኝ። ተከስተናል እና ማለት ነው ፕሮግራሙ ገራሚ የሚሆን ነው የሚመስለን። በጣም ዋናው አስተማሪ ማዳመጥ ነው። ለእኔ ታች ላላችሁ መመክር አስተማሪ አዳም የተማራችሁትን ገብታችሁ አንብቡ። ምንም ሌላ ነገር የለውም። የስኬት መንገድ ይሄው ነው። የገባን ነው። አሁን እንግዲህ ግራም የሚሆን ይመስለኛል። እንዴት የሚሆን ይመስላችኋል ፕሮግራሙ? ኧረ ውበሉ ጀሞ ይላል አባዬ። ዎ ይላል ሴርሞኒ ላይ ያያለን ማብራት ሰላም ናቸዋ።
እሺ ቀጥታ ወደ ግጥሙ ልግባ። እሺ የግጥሙ ርዕስ ለወሪቱ ጸጋይ። አንዳንዴ እላለሁ ከራሴ ነው ጋር ትንሽ ስተራከን ወይ መሰነዱ
ረጋቤ ረጋቤ ሌላ ሳይና ጨምሩለት። የክላሳችን ቾኮሌት አንኮክ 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 ፕሮባ ረጋበል ረጋበይ ረጋበይ መርጋ መርጋ ያ አይበላም ያኛው ቦታ አቶ እየተቸገረ ምንም የቀረው ነገር የለም። ያሱ ቢቤ ላይ አዝሮቱ ቢቤ ምንም የቀረው ነገር የለም። ዛራ አንተ የኢኮኖሚ ቀውስ ነው የምታመጣው። ዘይት ወዶ ቀንዳ ዘይት 1000 ይገብታል በነገራችን ላይ ማለት ነው። ዘይት ወዶ እንዲህ ሲበላ አካብለኝ ብሎ ለመነኝ። ይኸው ስሰጠው ስሰጠው አድረሱን አሳዝነኝ ለምኑኝ።
ከጎኑ ናት። አሃ Let's go.
ይሄ ጀማ በኋላ ውስጥ መስበር እንልክላቸዋለን። እና መስ ቸግልን በዚህ ጀባ በሞራል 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 ሞራል ሞራል ያንሳል ሞራል ያንሳል ለማቱ ብረት ስለ እግዚአብሔር ብረት ችግሬን እንፈታለን።